ፒኬ ማሃናንዲያ ይባላሉ። እንዳዊ ናቸው። ኒሰው ዶክተር ፒኬ በሚል አጭር ስም ነው እንዱስት የሚታወቁት። የሁለተኛ ደረጃ ትምህርታቸውን ከጨረሱ በኋላ ስዕል ነው የተማሩት። በተለይ ደግሞ የሚታወቁት ከወገብ በላይ ያሉ ምስሎችን በመሳል ነው የሚታወቁት። የተለያዩ ሰዎችን በተለያዩ ቱሪስቶች በሚበዙባቸው አካባቢዎች እየተገኙም ይስላሉ። በጣም ጎበዝ ሰዓሊ ናቸው። በጣም የተደነቁ ናቸው። ዝናም አግኝተዋል። ዝናቸው ከህንድም አልፎ ወደ ውጭ ሀገራትም ጭምር የሄደ ነው እና በአንድ ወቅት አንዲት ሻርሎት የምትባል ሴት ስዊድናዊት ነች። ለንደን ውስጥ ነበር ትምህርቷን የምትማረው እና በሳቸው መሳል በጣም ትልቅ ክብር ነው። በጣም ዝነኛ ናቸው። ያኔ እንግዲህ ወጣት ሆነው ነው። ስለዚህ ያንን ወሬ ስለሰማች ከለንደን ተነስታ በመኪና አድርጋ ለ22 ቀናት ተጉዛ ህንድ ሄደች። ከዛ እሳቸውን አገኘች። የመጣችበትን ምክንያት ነገረቻቸው። ያኔ ሁለቱም ወጣቶች ናቸው። ያው ስዕሉንም ሳሏት፣ ግን አልተመለሰችም ቶሎ። እነዚህ ሰዎች ተዋደዱ። እሷ ቆያለሁ አለች የበለጠ እና ተጋቡ። ጥሩ ኑሮ መኖር ጀመሩ። ግን ከዛ በኋላ እሷ ወደ ሀገሯ መመለስ ነበረባት። ስለዚህ አሁን ደግሞ ወደ ስዊድን አለች። እሳቸው ግን እዚህ ብዙ የምሰራው ስራ ስላለ ጊዜው አይደለም አሁን ለመሄድ፣ እዚህ አንቺ ሂጂና በፈቀደው ጊዜ እንገናኛለን አሉ። እሷም መሄድ ነበረባት። ከሄደች በኋላ እሳቸው ጥቂት ጊዜ ብቻ ነው የጠበቁት እና ምን አደረጉ? እሷ እኔን ለማግኘት 22 ቀን በመኪና ከመጣች እኔን አድናቆት ለመግለጽ፣ እኔ ደግሞ ፍቅሬን ለመግለጽ ለምን በብስክሌት ወደ እሷ አልሄድም የሚል ሀሳብ አመጡ፣ ፍቅራቸውን ለመግለጽ። እናም ደግሞ አንድ ያገለገለ ብስክሌት ይዘው ጉዞ ጀመሩ፣ ከህንድ ወደ ስዊድን ማለት ነው። ይሄ በ1977 በፈረንጆች አቆጣጠር የሆነ ነው። ያኔ እሳቸው እድሜያቸው 28 ነበረ እና አደረጉትም ደግሞ በጣም ከባድና አድካሚም ቢሆን በዛች ብስክሌት አድርገው 4 ወር 3 ሳምንት የፈጀ ጉዞ አድርገው ሻርሎትን አገኟት፣ ስዊድን ውስጥ ማለት ነው። ከዛ በኋላ እዛ ሆነው በ1977 ከገቡ ከሁለት ዓመት በኋላ በድጋሚ ደግሞ ሁለተኛ የሰርግ ስነ ስርዓታቸውን ፈጸሙ። አንዲት ሴት ልጅም ወለዱ። ኢትዮጵካ ሊያ